አንዳንዴ የዚህ ከተማ ነዋሪ ሁሉ በሩጫ ፍቅር የተመረዘ ይመስላል። ኛ ከተማ ውስጥ እጆቹ ኮለሊት ተነስተው ይሮጣሉ። ሰው ምን እንደሆነ አይደነግጥም አይደል? ይሮጣሉ። ሌላ ከተማ ግን ብትሄድ አበዱ እንዴ ነው የሚሉት። ይህ ባንድ መንደር የሚኖሩ የወለ ጓደኛሞች ታሪክ ነው። ሀዊና አለም ይባላሉ። አከማማ ሲሪዘኒ ኦዶያ ፊልም ኦዶያ ደኑ ባትለስ ውድድር ሁሉም ለማለፍ ይጥራል። ነገር ግን ሁሉም ይሳካለታል ማለት አይደለም። ምናዊ ትግል ባለም ላይ ምኖር አኔ በቃ እንደነሶናለሁ አንተ ረከሰራ ሶናለሁ በየ እየረጥኩ